السلام عليكم ورحمة الله وبركاته. يا معبر السباوي ستتا أمدوش بميل عرستيوانا لزاريو ياربك أن ديسكوراتشن مسغانا أولو بتكبرو مسافو الذين آمنوا ولم يلبسوا إيمانهم بظلم أولئك لهم الأمن وهم مهتدون لعلو لعلماتو جيتا لالله يقباو يعنك ساترقم نزيا يامنو النامنة تاتشون ببدلي القلاقلو نزيا لنرسو ستتا اللاتشو نسوم يتمرون أتشو مالتي وانا بچنيا أقار يللو الله انجيل لا يمي قزوتن دلل مسكرالو دوم سيدا چننا نبي جاتن محمد عليه الصلاة والسلام يسو ملكتنيا ناباريا بمونا أتشو مسكرالو جتاي هوي مهرت ذنتخ سلامنا بركتن برسات چو ببيت سبو چات چو ببالدر بچات چونا اسكالت قياما ملكامو منغد بتكتلواچو هلو اورد كزيم بمكتل اكبابي زتتا الله عز وجل وباروچو لاي كرغساچو چروتاوچ اجك تالاقو اندونا ينغرال ينن گداي تالاقو الله ترگوماچو ميكتلو بونو انقصوچ اسفروت ناگنيال قريش لما لامد بالزونوچون اطفا يبرجنا يبغا ورات گوزول ياللامداچو ينن سرا سلازي يزيم بيت جيتا يغزو يهنن كراب يابلاچون كفرات ميارككاچون جيتا ياملكو بليلا انقسم كنيا زند يتسطا سيساي سيون ينغرو كله فري ودسو يمندا بسن صتتنيا كلل مكان لنسو علاسمچن لاچو من غنا ابزاغنواچاچو اياوقم بليلا انقسم ሰዎቹ ከዙሪያቸው ሲነጠቁኛ አገራቸው ንጸጥተኛ ክልል ማድረጋችንን አያዩምን በውድቅ ነገር ያምናሉን በአላህም ጸጋ ይክዳሉን እንዲሁም ነብያችን አለይሂ ሰላቱ ወሰላም እንዲህ ይላሉ ከናንተ መካከል በነፍሱ ደንነት እምነት አሳድሮ ከሱ ገላው በሙሉ ጤና ሆኖ የለት ምግቡ ከሱ ጋር አሁን ያደረሰው ይቻለም በተከላላ አለሱን ደሰጠችው ይቆጠራል ጸጥታ ሁሉም ያገር ነዋሪዎች የሚሳተፉበት ማህበራዊ ተግባር መሆኑ ያጠራጥርም ይንንም ማለትም አንድ ግለሰብ ማህበረሰቡ ተለይቶ ራሱና ለቤተሰቡ ጸጥታ ሊያረጋግጥ ከቶ አይችልም ማለት ነው ሰዎች በማህበራቸውና በአገሮቻቸው ከፊላቸው ሳይተሳተፉ ከፊሎቹ ብቻ ሊያድኗት እንደማይችሉ አንዲት መርከብ አይነት ናቸው ነብያችን አለይሂ ሰላቱ ወሰላም አንድ እንዲህ ይላሉ ያላህን ደንብ የሚጠብቅና የሱን ደንብ የሚዳፈር ሰው ምሳሌ በአንድ መርከብ ተሳፍሮ ወጣ ተጣጥለው ከፊሎቹ የላይኛው ክፍል ከፊሎቹ ደግሞ የታችኛው ክፍል እንደደረሳቸው ሰዎች አይነት ነው በታችኛው ክፍል የሰፈሩት ሰዎች ዋላ መጠጣ ሲፈልጉ ከበላያቸው በሰፈሩት ሰዎች ማለፍ ነበረባቸው እነሱም ፋንታችን ቀዳዳ ብናወጣ በላይኛው ክፍል ያሉትን ሰዎች ባላስቸገር ነበር የሚል ሐሳብ መጣላቸው ያሰቡትን እንዲፈልጉ ወይንም እንዲፈጽሙ ከፈቀዱላቸው ሁላቸውም ያልቃሉ ከለክሏቸው ግን እነሱን ያድናቸዋል ሁላቸውም በመጨረሻ ይድናሉ ለዚህ አይነቱ የማህበራዊ ጸጥታ በርካታ አምነቶች ወይም አምዶችና መሰረቶች አሉት። ከነሱም መካከል በማህበረሰቡ መረጋጋትን የሚያሰፍነውን ከጽንፈኝነትና ከሰብአ ወይም ከአስተሳሰብ ፍንገጣ የሚጠብቀውን አምነታዊ ገጽታ ማጠናከር የሚለው አንዱ ነው። ይህንን ጉዳይ ታላቁ አላህ ትርጉማ የምትከተለው በሆነችው አንቀጽ አስፍሮታል። እነሱም እነዚያ ያመኑ ልቦቻቸው አላህን በማውሳት የሚረኩ ናቸው። ንቁ አላህን ማውሳት ወይም በማውሳት ልቦች ይረካሉ። በአላህ ፈጣሪነት ማመን በአንድ ግለሰብ ዘንድ ውስጣዊ ጸጥታውን የሚያደርግ ሲሆን በመላው ማህበረሰቡም አስተዋጽኦ ይኖራል። ሌላው የማህበራዊ ጸጥታ አምድ ደግሞ ኢኮኖሚያዊ ጎኑ ነው። እሱም ስራን ምርትን ጥራትን መሰረት ያደረገ ነው። በመሆኑም ቅኑ አምነታችን ለዚህ ጉዳይ ከፍተኛ ትኩረት ሰጥቷል። ለስራ ዝግጁ እንድንሆን በጥራትና በታማኝነት እንደምናከናውነውም ያ ይገፋፋናል። ታላቁ አላህን ጉዳይ ትርጉማ የምትከተለው በሆነችው አንቀጽ አስፍሮታል። በላቸውም ስሩ አላህ ስራቸውን በርግጥ ያል
መልእክተኛውም ምእመናንም ያያሉ። እንዲሁም በሌላ አንቀጽ እንደዚህ ይላል፣ አላህም ወደ እናንተ መልካም እንዳደረገልህ ወይም ወደ አንተ መልካም እንዳደረገልህ ለሰዎች መልካምን አድርግ፣ በምድርም ውስጥ ማጥፋትን አትፈልግ፣ አላህ አጥፊዎችን አይወድምና። ነቢያችን ሰለላሁ ዐለይሂ ወሰለም በበኩላቸው እንዲህ ይላሉ፣ አላህ አንዳችሁ ስራን በሚያከናውንበት ወቅት በጥራት መስራቱን ይወዳል፣ በዚህም ጸጥታ ይሰፍናል፣ ማህበረሰቡም የተረጋጋ ይሆናል። ሌላው የማህበራዊ ጸጥታ አምድ ደግሞ ከማህበረሰቡ ልጆች መካከል ያሉትን የመተዛዘንና የመደጋገፍ እሴቶች ማጠናከር የሚለው ነው። ቅኑ እምነታችን አሁንም ለዚህ ዘርፍ ልዩ ትኩረት ሰጥቶታል። ስለዚህም ዘካን ግድ አድርጓል፣ ለመጽዋት ይገፋፋናል፣ የወቅፍን ደንብም ደንግጓል፣ እንድንፈጽመውም ይገፋፋናል። ይህንን ጉዳይ ትርጉሟ የምትከተለችው በሆነው አንቀጽ ጠቅሶታል። የእነዚያ ገንዘቦቻቸውን ለአላህ መንገድ የሚለግሱ ሰዎች ልግስና ምሳሌ በየዘለላው 200 ቅንጣት ያለባት 7 ዘለላዎች እንዳበቀለች አንዲት ቅንጣት ብጤ ነው። አላህም ለሚሻው ለው ሰው ከዚህ በላይ ያነባብራል። አላህም ችሮታው ሰፊ አዋቂ ነው። እንዲሁም በሌላ አንቀጽ እንደዚህ ይላል፣ ከነዚያም የምትፈልጉትን ወይም የምትለግሱትም እንዳው ለነፍሶቻችሁ ነው፣ ያላንም ፊት ወዳችሁ ለመፈለግ እንጂ አትለግሱ፣ ከገንዘብም የምትለግሱት ሁሉም እንዳወድ እናንተ ይሞላል፣ እናንተም አትበደሉም። ነቢያችን አለ ሰላቱ ወሰላምም እንዲህ ይላሉ፣ በዚህች ዓለም ካሉ ጭንቀቶች አንድ ጭንቀትን ከምእሚን ያቃለለ ሰው አላህ በትንሣኤ ቀን ጭንቀቶች አንዱን ያቃልልለታል። ተቸገረም ችግሩን ያቃለለ አላህ በዚህች ዓለምና በመጪው ዓለም ችግሩን ያቃልልለታል። ሙስሊሙን ከነውር ነገር እየሰወረም አላህ በዚህች ዓለም በመጪውም ዓለም ከነውር ነገር ሁሉ ይሰውረዋል። አንድ ባሪያ ወንድሙን እስካገዘ ድረስ የአላህ እገዛ ከሱ ጋር ይሆናል። እንዲሁም በሌላ ሐዲስ እንደዚህ ይላሉ፣ ትርፍ የጭነት ከብት ያለው ለሌለው ይስጥ፣ ተጨማሪ ስንቅ ያለውም ስንቅ ለሌለው ይስጥ። ባልደረቦቻቸው በዚህ ዘርፍ ነቢያችን አለይሂ ሰላቱ ወሰላም ኑዛዜ በማብዛታቸው አንዳችን ከትርፍ ገንዘቡ ምንም አይነት መብት የለው ይሆን በማለት እስከምንጠራጠር ደርሰን ነበር ይላሉ። ከማህበራዊ ጸጥታ እጅግ ታላቁ ከሰዎች መካከል ያለውን እኩልነት መርህ ማጠናከር የሚለው ነው። ሰዎች እንደ አንድ ምሽት ጥርስ ሁሉ እኩል ናቸው። የሰለጠነ ማህበረሰብ በማህበረሰቡ ውስጥ ከነዋሪዎቹ መካከል የቀለምም ሆነ የጎሳ ልዩነት አይታይበትም። ነቢያችን አለይሂ ሰላቱ ወሰላም እንዲህ ይላሉ፣ እናንተ ሰዎች ወይ ነው ፈጣሪያችሁ አንድ ነው፣ አባታችሁም አንድ ነው። ልብ በሉ፣ አንድ አረብ አረብ ካልሆነ በላይ አይሆንም፣ አንድ አረብ ያልሆነ ከአረብ በላይ አይሆንም፣ ቀይ ሰው ከጥቁር ሰው በላይ ሊሆንም አይችልም፣ ፈሪሃ አላህነት ቢሆን እንጂ። ከማህበረሰቡ አባላት መካከል የሚኖረው መበላለጥ ችሎታንና አንድ ግለሰብ ማህበረሰቡን ለመጥቀም የሚያደርገውን ጥረት መሰረት ያደረገ ብቻ ሊሆን ይገባል። ምስጋና ሁሉ ለዓለማቱ ጌታ ለአላህ ይገባው። የእዝነት ምህረትና ሰላም የነቢያትና የመልእክተኞች መደምደሚያ በመሆኑት በነቢያችን አለይሂ ሰላቱ ወሰላም መሐመድ ላይ በቤተሰቦቻቸውና በመላ ባልደረቦቻቸውም ይውረድ። የአካባቢ ጸጥታ መረጋገጥ ከማህበረሰባዊ ጸጥታ አምዶች አንዱ መሆኑ አያጠራጥርም። አካባቢን በማልማትና እሱንም ከማንኛውም ጉዳትና አደጋ መጠበቅ እጅግ አስፈላጊ ነው። ይህንን ጉዳይ አላህ ስብሓነ ወተዓላ ትርጉሟ የምትከተለው በሆነችው አንቀጽ ጠቁሞታል። እርሱ ከምድር ፈጠራችሁ በውስጧ እንድታለሟትም አደረጋችሁ። ነቢያችን አለይሂ ሰላቱ ወሰላም እንዲህ ይላሉ፣ አንድ ሙስሊም ተክል ተክሎ ከሱ ሰው ወይም እንስሳ ወይም ወፍ አይበላውም፣ ለሱ በዚያ ተክል እስከ ዕለተ ቂያማ ድረስ ምንዳው የዘለቀ ሆኖ ቢኖረው እንጂ። እንዲሁም በሌላ ሐዲስ እንዲህ ይላሉ፣ እምነት ከሰባ በላይ ወይም ከስልሳ በላይ ቅርንጫፎች አሉት። እጅግ ታላቁ ላኢላሃ ኢለላህ ማለት ሲሆን፣ ዝቅተኛው ከመንገድ ወይም ከመንገድ ጉዳት የሚያደርሱ ነገሮች ማጋለል ነው። እኛ በአሁኑ ወቅት ማህበራዊ ጸጥታውን ለማድረግና እነሱንም ለማጠናከርና ለማስቀጠል ጥረቶቻችንን አጠናክረን መቀጠል እጅግ በጣም ያስፈልገናል።
በዚህ ጉዳይ ጦር ኃይሉ ፖሊስ የፍትህ ተቋማት የተሰብ የትምህርት ተቋማት የሃይማኖት ባልና የሲቪል ድርጅቶች የተካተቱበት የመንግስት ድርጅት የሚያደርገው ቀጣይነት ያለው ጥረት እጅግ በጣም መላው ማህበረሰቡ የሚጠቀምበት ጸጥታን እውን ሊያደርግ ይችላል። ጌታችን ሆይ በእኛና በክብር ሀገራችን እንዲሁም በመላ የሙስሊሙ ሀገራት ሰላምና ጸጥታ ደህንነትን በዘላቂነት አስፍን። አሚን።